ሚሊየነር ነኝ ተብለ ሜቢ ካምዳ ከኛ ነገኛዬ ይሁን ማኛ ድረኝ ያለው ከተቀመጠ አማራለሁ አይ ዶንት ዴት አበሻመን አይፎን 14 ፈልጋለሁ አያያያ ዛሬ ትምብታለኝ የሽንታም ልጅ ይሁን ማኛ ጴንጤ ነው አለይኩም አሰላም ደንቆሮ ለስዕል ሰጋጅ እንትን በሙያችን ብንሰራ ነው ለዚህ ሀገር ምን ተቀማጥ ሁሉም ተቁሳና አትቁሳ አላግን ዝምብለ ወይኔ ገደሉኝ ያለ ነው ሲፎርሙና ወይኔ ገደሉኝ ዘምልኩም ቦይ ዘምልኩም ቦይ ያዙን ለቃይ ቆይልኩም ቦይ እናቱ ስትል ገቢ ሰላም ያገሬ ልጆች ኢትስ ዩ ቦይ ናት እንዴት ናችሁ ዛሬም እንደተለመደው የሚያስቁ የሚያዝናኑ ሃሌሉያ የሚያሰኙ ቪዲዮዎችን ይዤላችሁ ቀርብ ያለው ግን በባለፈው ቪዲዮ ከታሰበው በላይ ነው ላይክ የመጣው 400 ላይክ ለናቲ ሪአክት በጣም ነው የሚያሳፍረው ላይክ ላደረጋችሁኝ እጅግ አድርጌ ያመሰግንኩ ላይክ ላላደረጋችሁኝ ደግሞ ኦሻሻ ኤኒዌይ በዚህ ቪዲዮ ግን እናሻሽለው ላይኩንም ጣሪያና ስነካው እያልን አሁን ያያያችሁ ላይክ አሁን ያያያችሁ ላይክ እያልኩኝ ወለ ቲክቶክ ስብስቦቻችን ወይኔ ደስተኛ ናቲ በስሙ ተጠመቃል ዮናስ ዮኒ ማኛ ጴንጤ ነው እሺ አለይኩም አሰላም ወራብቱላህ ወበረካቱ ይላሉ ሰላም ነው ዮናስ ጴንጤ ነው አረ ወዲው ሰላም አለይኩም ወአለይኩም አሰላም አልሐምዱሊላህ ብችድልት ይያለ ኢዴ መጨረጃ ጁማ ሙባረክ ብያለሁ አሬ ጁማ ነው በይ ልክ ተዋህዶ ክፎች እንደሆነ አርመኒዎች እንደሆነ ሰው እንደማንፈልግ ሰው እንደማንወዳለን ወይኔ you know ይሄ ለሆስፒታል የማይመች ሚቶማኒክ እኮ ነው ለሆስፒታል ራሱ ቢገባ የሰውዬ ሄድ ከዚህ ነው የሚሉት ሄድ ከዚህኛ ይሄን አንችልም በጣም ከፍተኛ ነው ማለት በሲዝኖች ጴንጤ እስላም ክርስቲያን ቡዳ እንኳን አልገባም አሪፍ ነው ቡዳ አልገባም ቆሻሻ እንደዚህ እንዳማራ ሴቶች ሞታየ ፍቅር ይዞኛል ለሚሉ ይሄ ልጋጋቸውን የሚያራግፉ ሴቶች አሉ ኮስተር ያለች ናት በለው ስማ ሽንታ ቆለጥክን አታማታ የዚያች ልጅ ተኩስ ምናምን ነው የምትል ብርጅስቶ እና ሌላው ይሄ አላደል መልኩን የቀባው ተወጦ አሁን በቃ ሚዲያ ስለተገኘ ብቻ ቁጭ ሆና እሺ ወልቃየት እንዴት ሆነ ነው የምትሉ እንታይዋለች ማስተካ ወልቃየት እንዴት ሆነ ነው የምትሉት ምግብም ይበሏል ጫታቸው የሚልሱ እሺ ይሄ ደግሞ የፈረንሳ ጉራላ አስር ይሄ እንደዚህ አይነት አማራዎች ስቱፒድ የቡና ቤት ሰራተኞች ወንድ መልማዮች ናቸው መልኳ ልታሳይ ነው በአብዛኛው የምትወጣች ውዝፍ አሁን ቡና ቤት ሰራተኛ ወንድ መልማዮች አሁን ደግሞ ጥቁሯ ለብሳ ወጣ ጠርበር እዛችብን ቤት ስቱፒድ ኢሊትሬት እንደዚህ እንደ አማራ ሴቶች ስቱፒድ ኢሊትሬት ልጄ ስፓይደር ልብሱን አስገዛኝና ከዛ ደስ አለው ምናምን አሁን አንድ ነገር ቀራባለኝ እሺ ምንድነው ስለው ድሩን ደሞ ግዛልኝ ድሩ የት ነው የሚሸጠው ያ ማለት ከዚህ በላይ በጣም ከባድ ነው ቴክኒካሊ ገራችሁ ነው አይ ሃቭ ቱ ቢ ኦነስት አይ ዶንት ዴት አበሻ ማን አይ ሃቭ ኔቨር ዴትድ አበሻ ማን ኔቨር አንቺ ወልዳ አንቺ ታሞቂት ያማራውሽ ለአንሶሽ በግልጽ ጻፉልኝ አንሶት ነው ወይ ቴክኒካሊ ገራችሁ ነው አይ ሃቭ ቱ ቢ ኦነስት አይ ዶንት ዴት አበሻ ማን ዘው አንቺ ለማንም ዴት አደረገ ዩ ሉክ ላይክ ቴክ በኢየሱስ ዘመነ ሰበይት ቆሻሻ ግላቴ ላይ ተንፈሰሰ ደምጫሉት አይ እኔ ጎተታት ሆስፒታል ሄድኩኝ ሆስፒታል በቃ እንደውም እንትን መጥቶን ያነሱኝ ይሄ ቀይ መስቀል ምናምን ማለት ነው ደደብ አሁን ደግሞ ሲሰድባት የነበረው ሲያውጁባት የነበረው ለኔውኒ ማኛ ይሁን ዱዳቂዎች ዛሬ ነጠላ አድርገው ራስተው ጃዋድ ነው ውጅባታለን ደንቆሮ ለስዕል ሰጋጅ ደንቆሮ ጴንጤ አይሰግድም አንተ ደንቆሮ እያሉ ሲያላግጡብን የነበረ ዛሬ ጳጳሱ ነው ሲመጡ ለምንድን ነው ከድርን የምንቃወመው አቡነ ማኛ የተባለ ያከድሩ አሁን እየቀዘነ ያለው ቀዘኑ አላቆመለትም ሳውራችን ለምን ቀወማለ እንዴውን ማኛ እኮ መለኩሽ ሆነ ሀብተ ማርያም አቡነ ተብለው እኮ ዚኮ ተሰየሙ ቆቡን እንደ ባሻ ማን ነበር ባሻ የሚባል ማን ያሰፋ ተገኝ እንደሚባለው እንዴውን ማኛ የዛሬ ሳምንት አርገው እንደሚመጡ ክሪያቲቭ ቢዝነሱ ተሟቸዋል እንዴ ዘመርኩን በቀለ እኮ 1 ሚሊዮን ኮይን ማለት ምን መሰለ ወይኔ ፈላ ከደር የሚባለው ቀዘኑ እስከሆነ አላቋረጠለት 32 አንበሳ ካወረደት የደምቆራማ ያማራ ምን ያረጋል በቃ በለው እኮ አሁን እኮ እነተርና መላኩ መጡ ገቡበት የፍቅር ጓደኛ አለች ወይ አዎ አለችኝ ያው
እስካሁን ሚዲያ ላይ ስሟን ተናግረው ስታፕ ዘ ካፕ ብሎ እንዲ ሲል ነው ያወቁት ነው በቃ ቆይ ዛሬ ልደቴ ነው ስንት አመትሽ ነው 20 ነው አፍሪካ ነው ሃው አይው ኮና ያስተልኝ ጤና ስትልኝ አንድ ለናቱ ቀጥል አንድ ለናቱ ሞታ አትሳደብሽ ሽንታ አሁን የት ሀገር ናት አንድ ለናቱ ሀገሬ ነው አለው ኢትዮጵያ ናት እንዳንተ ተሰድጄ አይደለም አራ እናንተ ነህ ሮኖ አንድ ለናቱ ነው መጀመሪያ መሽኛ አንተ ቆረጥ ወንድም አንድ ለናቱ ስደተኛ ለሀገሩ አይቆረቆር መጀመሪያ ለምን ከሀገር ይወጣ አራ ፈርብላ ሁለት ሚሊዮን ሰይጣን እንግሊዝ ሀገር መጣና ቤት አርጌ ላሳያችሁ ባካችሁ ሁለት ሚሊዮን ሰይጣን አዋጅ አድዋ በለንደን ጎዳናዎች ላይ በለንደን ጎዳናዎች ላይ ያብባል አየው አገሩ ላይ አድዋን ሳያከብር እና ኤርትራውያኖችን አሳወሳችሁ ዛሬም ልክ እንደ ጦርነቱ ጊዜ ሹዋሹዋ ተሰራ ማራ ጉልበቱን በዘበዙት ካህኑን በጥፊ ያስመቱት አስናቁት ቤተክርስቲያኑን አስደፈሩ ካህናቶችን አስደፈሯቸው ሴቶች ተደፈሩ ተገደለ አውቅም አማራ ፖለቲካ የለውማ ስትገደል ተበዛለ መንግስት መጠየቅ አይቻልም እግዚአብሔር ነው ያመጣው ተብሎ ይሄንን አረብና ንሳይ ይሳፈ ስትገደል ተበዛለ መንግስት ነው ያመጣው ተረት ተረት እዚያ ውስጥ በመጽሐፍ ቅዱስ የከተቱ ያሳሳሰባችን ክርስቶስ me in heaven door god all my trips to chechnya what is this motherfucker what's this chechnya what the fuck is this motherfucker huh ndie mintin Calm down. ሰላም ሰላም ጤና ይስጥልኝ ባለ ግርማ ሞገሱ ይባላል ይሄ ግርማ ሞገሱ መድረስ አይቻልማ መንጠላጠል ይቻላል መድረስ አይቻልም ሌጀንድ ነኝ በኤኒዌይስ ሌጀንድ እውነቱን ነው ማለት ሌጀንድ ነኝ ማለት ያን ማን ነው ጓያው ነው ምናምን ይባል እኮ ኮት ተለብሰው አውራት አፈም ያክለው እኮ እንዴት ነው ሊቆም ነው ካፖርት ቆሮ የሚሆንበት ዝም ብለህ ኮት ወስደህ ተጨነበት አንደኛ ስቴፓው ራሱ በቀመጫው እንደ ሴት ነገር አይመችም ኦዱ ምናምን ፊቱ ምናምን አይቻልማ ረጅም አንገት ሲኖር ነው እንደዚህ ምለብስ ጭንቅ ካልክ እንደዚህ እንቁራሪቱ ነው የምትገኝ ጠላቶች አሜሪካ ሀገር ነው የምኖር እኮ በዚህ በጊፍትን እንዴት በ15 ሳንቲም ጊፍት አንዱ ጊፍት ዘጨምሩ ለሚዲያ ስንል ሰምቶ ቆርጦ ሞታ ለመና ላይ ተቀመጣለ 15 ሳንቲም ነው እንዴ እኔን $8000 የወር ገቢን የሚሸፍልኝ አንተ እንጭክልሽ $8000 ኢትዮጵያ ያላችሁ የኔ ድምጽ በጣም እንደሚሰማ ሰምቻለሁ ተመችቷቸዋል አሉ ሰርቬ ያድርጋሉ
ايه تكفاشو فيو دا الامارة نو ارا سدوا ارا من اعمل يلم تمجتو تالزو بلو نيال بزو في الباكا قنشال لب اللبو يني شنطا مزبن يال شنطا لمن سوار موت من إلينيا كذا نام تاليا كان موت كاميرا كان اقر مدت شنية لقوة قال لنا يشن تابلي طواقا بمنا من الق جغلنا تمسكروا على الراس أبباري بابرتي متان بابرت عرضو يدان تاتا يلو من يال إيه كذا نامي كيبيا ويقن زنبلو نمي كذا نونا يالا بكا يانو يتايين إيجينا كركونا منقست زاري هيلينيا زناب سلالة تمرتي لم داريك تارو he doesn't care اوزرلي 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 يعني بتقرأ يسألي لينيا يسألي لينيا تاب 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 إذا جمبارين تاب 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 جمبارين تاب تاب يعني بت أمين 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 كان قال الرسيل يردو ساتو تاچن بموياچن بنسرا نو لزيش هاجر من تكمات كلهم بوليتيكا تنتاي كلهم فراج كلهم متن هونالنا والا فوتو ايي نغر تنش لك هاي مسلم ده هاجر يا هاجر الله ارلم زنبلو ارلم زي درسو ايات قدماياتوچاچن بزو نغر كفلوبت نو زنبلو ميبتن وي زنبلو انتن ميلا هاجر ارلم ميليونير نيم تبل በጣም ከደነቀኝ ነገር ሚሊየነር ነኝ ብለኩ አንተ የራስ ቤት እንኳን የለህ ሚሊየነር ነኝ ብለ የራስ መኪና የለህ ምን ሌላ አይደለም በቃ አየ ይሄ ነው ልዩነት እኔ ሚሊየነር ነኝ ቀለበቴን አስነኩ አሳየው ቼክ አድርጉ ምንን ቼክ አድርጉ ምንን የምትለው ነገር ራስን ነው የጎዳ እኔን አልጎዳኝ አረ ይሄ ቤታችን አገማችሁት ቤታችን አገማችሁት ዛር እና መንፈስ አይ ጴንጤ ምንድን ነው ከፈራዬ ፈጣሪዬ ፈጣሪዬ ሊቁ ኪዳነ ወልድ ክፍሌ በበኩላቸው የግዕዙን ስር ዘፊን የሚለውን ይዘው በመነሳት መዝለል መፈንጨት ይሉታል አሁን ጥያቄው ማጋፈት ምንድነው የሚለም ሊመጣ ይችላል ማጋፈት ቁጤጥ ብሎ በግሩና በግሩ ላይ እንጠጥንጠጥ ይያለ አንድ ሰው እየተነፈሰ ሲፈነጭ ማለት ነው አንዱ ሁለተኛው ማጋፈት ምንድነው ደስታ ተከው ሲፈቱት ደግሞ ምንድነው ይሉታል በዛር ሲወርድበት ሰው ሲገዝፍ ይላሉ ይሄንን መጣቁ ይመስላል ዛር ሲወርድበት የሚያሰኘው አረ አዛራ ነው ያወረደበት ይሄ ቆሻሻ ሀገራችን ጥለን ስደት ላይ ለምንድነው ሀገር ክጥለው የመጣ ነው ጥያቄው ለምንድነው አው እኔ ብዙ ምክንያት አለ ምንድነው ሀገሬ መጣለኝ ምክንያት አለኝ እኔ አንተ ምክንያት አለ እሺ እኔ ለኢኮኖሚ ጥገኝነት ነው የመጣው ለኢኮኖሚ ጥገኝ ኢኮኖሚ ኦኬ ታውራት ለክሽ አንተ ለኢኮኖሚ ብለክ ነው የመጣው ለማስተማር እኔም ራሱ ለመማር ነው የመጣው አንተ እሺ እኔ ደግሞ ከሀገሬ መውጣቴ ምክንያት ጓደኞቼ ወጡ ብዬ ነው ጓደኞቼ የኔ ጓደኞቼ የነበሩ ኢሳያስ አፎርቅ የሚባል እንደ ኮሪያ አይነት ገዢ መቀመጫን ጠብጥቦ ስላላስቀመጠና ስለራበን ይወጣ ስለዚህ እሱን ሻቢያን ተቃወምን እንጂ የኤርትራን ህዝብ አልጠላንም መጣ ደግሞ ያልተባለ ነገር ይዘ ተሸክመ እንዴት ተበታለ በኤርትራውያን እንደምትጠፋ ግን አስበው
يوني ماني أدرين يا لوكي تكمل متامرال. أفنشين كتمالت يسون نتير ستركتشر أيتها على بابس ينتروي. كذي أول تكور من نانة شو مكاك النانير. نا كيت نسبة I'm from Ethiopia. What? Ethiopia? Ethiopia هنا هو. نا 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 تبلو. فيراري مكينا هلا لاسكومو فوتونس. أنا أدرنو. هيو سوى تشاري يسمون. نا ملو. نا ملو. ينبر على بشوتشر. يسمونني علوش علوش قرتو كذا سبكك نا سن يتنا ندي بلا سيتيو ميرو نا تنسى ما عاد فوتو نانس لا نغرو لا امريكان سينيت ران مارق فلغان ايثيوبيان باندا ليوچ لمافه لمبارر ود امريكان سينيت مغبات يسفلغان تمرطالاج هلمنيو موطا سلازي ايفون 14 فلغالون አይፎን 14 ፈልጋለሁ ምንም አልደብቅም አይፎን 14 እፈልጋለሁ ማክ የሚባል ኮምፒውተር ፈልጋለሁ አሁኑኑ ተከታዮች እስኪ አንድ ቁጥር አሳይ ወደ ፖለቲካው ልገባ ቲክታኮች አንድ ቁጥር አሳይ አሁኑኑ አይፎን 14 ፈልጋለሁ አግኙ ኃይለኛ ኮምፒውተር ፈልጋለሁ ትልቅ ትልቅ መረጃ የሚይዝ ፎን ሜል አዲስ ፎን ፈልጋለሁ አዲስ አዲስ ታብሌቶችን ፈልጋለሁ ايه ميديان لغوفندي ميبلو ايركالم سد ل 360 كان يبلا مراجع يسطوا كان يبلا يتاغلو كان يبلا تتلتو لا الناس ما يتشمونو مونو ميزرفو اني بغلص نو منغرب ايفون 14 بس تشكوي بس تشكوي بس تشكوي ايفون 14 تامتو فلقال سنتر فلقال يا ابل مرتوش لو فلك كزي بوال لا انت ناس عندكم تاغل دياسبورا መጥክ ሰምተክ ምናምን መሸብረል የለ በጀመራ ሰርተ ተርገ ብላና ያለው አዳም ሲያባረው መቀመጫውን አንድሮ ሲያባረው አዳም ቁጣ ነው አምላክ ልጦና ማራ እንደ አዳም አይ ሆነ ሳሳትች ተለወጣል ገዱ አንዳርጋቸው ኢሊት ነው ግን ሶስተኛ ክፍል ማይ ኔም ኢዝ ገዱ አንዳርጋቸው አይ ኬም ፍሮም አማራ ክልል አይ አም አውትሳይድ ሚኒስተር ኦፍ ኢትዮጵያ ያለ ሰውዬ ይሄው እንግዲህ የውጭ ጉዳይ ሚኒስትሩ ነው አውትሳይድ ሚኒስተር ያ ጋይስ የዛሬ ቪዲዮ እኔ መስለበረ ቪዲዮ ከመቻችሁ ላይክ እና ሰብስክራይብ ማድረጋችሁን አትርሱ ቴንኪው አብራችሁኝ ስለነበራችሁ የሜ